The Voice of America. የፌዴሬሽን ምክር ቤት ነሐሴ 30 በጠራው ስብሰባ ላይ በራያ ወልቃይትና ወጂራት አካባቢዎች የሚደርሰውን የሰብአዊ መብት ጥሰት በመወያየት የመፍትሄ አቅጣጫ እንዲያስቀምጥ ተጠየቀ። በኮቪድ-19 ምክንያት ውስን ሰዎችን ያካተተ የተባለለት ትዕይንተ ህዝብ በፌዴሬሽን ምክር ቤት አካባቢ ትላንት ተካሂዷል። በአካባቢዎቹ ስርዓቱን የሚወቅስ አስተያየት ለመገናኛ ብዙሃን የሰጡ ይታሰራሉ፣ መሰረታዊ ሸቀጦችን እንዳይሸምቱ ይደረጋሉ የሚሉ ወቀሳዎችም ቀርበዋል። የወሎ ዘጋቢያችን መስፍን አራጌ ስርጭት ተቀባለው። ሰልፈኞቹ ፌደራል መንግስት በትግራይ ክልል የሚካሄደውን ህገወጥ ምርጫ ያስቆም፣ በምርጫው ምክንያት የታሰሩ ዜጎች ይለቀቁ፣ የማንነት ጥያቄ ባልተመለሰባቸው አካባቢዎች ፌደራሉ መንግስት ይስፈር የሚሉ መፈክሮችን አንግበው በፌደሬሽን ምክር ቤት በር ላይ ተሰባስበው ነበር። 30 የሚጠጉ የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ፣ የራያ ራዩማ ዴሞክራሲያዊ ፓርቲና የወጂራት ፓርቲ ተወካዮች አሳሳቢና አፋጣኝ ምላሽ ሊያገኙ ይገባቸዋል ያሏቸውን ጥያቄዎች ለፌደሬሽን ምክር ቤት አቀርበዋል። የራያ ራዩማ ዴሞክራሲያዊ ፓርቲ ምክትል ሰብሳቢ አማራ ጉባን በትግራይ ክልል ህገወጥ ምርጫ እየተካሄደ ነው፣ የምርጫ እንቅስቃሴ አለ። በዚህ ምርጫ እንቅስቃሴ ምክንያት ህዝባችን ብዙ ጉዳት እየደረሰበት ነው። ይሄው የኮሮና በሽታ ጊዜ ስለሆነ ህዝባችን በየሳምንቱ እየተገደደ ሰልፍ ይወጣል፣ ይሰበሰባል። የምርጫ ካርድ ካላወጣ እስከ 500 ብር ቅጣት፣ ብዙ አገልግሎቶች እስከ መከልከል ድረስ ተደርሷል። ይሄ ነገር ፌደራል መንግስት አውቆት ትኩረት ሰጥቶት ጣልቃ እንዲገባ ነው። በተጨማሪ ደግሞ የፌደሬሽን ምክር ቤት ነሐሴ 30 ስብሰባ ጠርቷል እና እዛ ስብሰባ ላይ የኛም ጉዳይ አንስቶ ሌላ ቢቀር በራያ ምርጫው ማድረግ እንደሌለበት፣ ምክንያቱም የራያ ህዝብ ተገድዶ ነው ወደዚህ ምርጫ እየገባ ያለው። የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ የህዝብ ግንኙነት ኃላፊ ከባብ ስማቸው በተመሳሳይ የማንነት ጥያቄ ያላቸው ህዝቦች ማንነታቸው አደጋ ውስጥ ስለሆነ የፌደሬሽን ምክር ቤት በነሐሴ 30 ስብሰባ ላይ ልዩ ትኩረት ሰጥቶ እንዲወያይበት ማሳሰባቸውን ያስረዱት ሁለት የፌደሬሽን ምክር ቤት ባለሙያዎች ያገኘ ነው እና እነሱ ማቅረብ ያለባቸው ነገሮች እንዲያቀርቡልን ተነጋግረናል። እኛ አጀንዳ ሆኖ የኛ ጉዳይ ፌደሬሽን ምክር ቤት ነሐሴ 30 ስብሰባ አለው። በዛ ስብሰባ ላይ የኛ ጉዳይ የዜግነት ጉዳይ ነው። እናንተ በአማራነታችን ብዙ መስዋዕትነት ከፍለናል። ነገ ደግሞ ለዜግነት ብለን ደግሞ ምን ከፍለው መስዋዕትነት መኖር መቻል የለበትም። አሁንም ኢትዮጵያን ላልሆንም ያሉ አካላቶች መሆን ይችላሉ። እኛ ግን ወልቃይት ጠገዴ ጠለምት አማራ ነው፣ የራያም ወጂራትም ኢትዮጵያዊ ነው። ይህ ሆኖ እያለ ግን በእነሱ አስተሳሰብ መኖር መቻል የለብንም። የፌዴሬሽን ምክር ቤት ኃላፊነቱን በአግባቡ እንዲወጣ ህገ መንግስቱ የሚለው ላይ ተግባራዊ እንዲሆን ነው ጥያቄያችን። ህገ መንግስቱ የሚለው ያን ክልል በራሱ የሀገሪቱን ህገ መንግስቱን በሚጥስ ሁኔታ ሲሄድ ፌዴራል መንግስት ገብቶ ያስተካክላል የሚለው ያ እንዲደረግ ነው የምንፈልግ። ከምርጫው ጋር በተያያዘ የማንነት ጥያቄ የሚነሳባቸው አካባቢዎች ችግር አለ የሚሉ አልጠፉም። በራያ አካባቢ የክልሉን መንግስት ተችተው ለመገናኛ ብዙሃን መረጃ የሰጡ ለእስር ተዳርገዋል። አዲስ እየተዋወቀ ባለው መታወቂያ ዝርዝር ላይ ዜግነት ኢትዮጵያዊ በሚለው ምትክ ትግራዊ የሚል እንዲሰፍር እየተደረገ ነው የሚል ቅሬታዎች ተሰምተዋል። ያን የሰጡ መታወቂያ ለአምስት ዓመት የሚያገለግል ና ሀገር ትግራይ የሚል እንደሚታወሰው ከኤርትራ በተጨማሪ በምትግራይ አዲስ ሀገር ለማድረግ ከዛም ደግሞ ራያን ይዞ ወደዛ ለመሄድ ነው። ሌላውን ነገር ምጠው አሁን የሰሞን ሰው ይታሰራል። መታወቂያ ናውሰት የመራችን መረት ይህ አድርግ ጊዜ መረጃ ለምንሰጠሽ ይህ አደረግ ተብሎ ሰው ልጅ ይደበደባል፣ ይታሰራል፣ ይገደላል። እስካሁን ድረስ ባለው በራያ ውስጥ በአላማጣ፣ በኮረም፣ በዋጃ፣ በመሆን ይበደልተል ወደ 18 ሰው ሙቷል። ስለ ውስጥ ወደዚህ ብቻ በተለያየ አጋጣሚ ሀሳቡን የገለጠ ሰው ይታሰርና የዋስትና መብቱ እንደጠበቃ ደስቶ ተከራክሮ ሲያገኝ ልጅ ለጠየቀ ሰው ከ50 ሺህ ብር ነው። 50 ሺህ ብር ይባላል። የሚችል ራሱ ችሎ የማይችል ለደራው ተብሎ አራት አምስት ጎረቤት ወንድም ጓደኛ አዋጠው 50 ሺህ ይገብራሉ። ሰው ደግሞ አንድ ሰቱ እዛ መቀበል አይፈልግም፣ ወደዚህ ነው ይመጣው። እንደዚህ እያደረገ በርካታ አቶ አማረ ችግሩ ከእለት እለት እየተባባሰ መምጣቱን ይገልጻሉ። የምርጫ ካርድ ስላልወሰዱ የውሃ አገልግሎት የተከለከሉ ሴቶች አሉ፣ የታሰሩ ሰዎች አሉ። በተለያዩ በራያ ወረዳዎች እና ከተሞች በዛሬ ቀን ራሱ ሁለት የመሆኒ ወጣቶች ታስረዋል። የታሰሩበት ምክንያትም የምርጫ ካርድ አንወስድም በማለታቸው ነው። እስከ 2000 ሰው እኮ የራያ የተለያዩ የትግራይ ክልሎች እየማቀቀ ነው፣ የማንነት ጥያቄ በማንሳታቸው ምክንያት ነው። ተፎካካሪ ፓርቲዎች ቅሬታቸው ዘግይቷል አሁን ፌዴሬሽን ምክር ቤት ለማቅረብ ምክንያቱም ትግራይ ክልል ምርጫ ለማካሄድ ዝግጅቶቹን አጠናቆ በጣት የሚቆጠሩ ቀናት ነው የቀሩት። ይህንን ቅሬታ ሲያቀርብ ዘግይቷል ይሏቸዋል። እኛ አልዘገየንም። በተለያየ ጊዜ እንደ ራያ ራዩማ ዴሞክራሲያዊ ፓርቲ የተለያዩ መግለጫዎች አውጥተናል እና በመግለጫችንም ምርጫው ተቃውመናል። የምርጫ መደረግ እንደሌለበት፣ የፌዴራል መንግስት ጣልቃ ገብቶ ማስቆም እንዳለበት በተለያየ ጊዜ ስንገልጽ ቆይተናል። የትግራይ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ ሊያ ካሳና የክልሉ ምርጫ ኮሚሽን ከፍተኛ አመራር መረሳ ጸሐዬ በቅርቡ ከአሜሪካ ድምጽ
ሚኒስተር በነበራቸው ቆይታ የህዝቡ የማንነት ጥያቄዎች ተፈተዋል። ከመርጫ ጋር ተያይዞ የተፈጠረ ችግር የለም። በአንጻሩ ከ100% በላይ መራጭ በፈቃዱ ተመዝግቧል ብለው ነበር። ችግር እንዳለ ያስመሰሉ የሚያስወሩት የክልሉን ሰላም ለማወቅ የሚፈልጉ አካላት ናቸው ሲሉ ከፍተኛ አመራሩ መግለጻቸው ይታወሳል። ይህን አባባል ግን ቅሬታ አቅራቢዎቹ ሰልፈኞች አይቀበሉትም። እኔ አድርመስ ከሚባል ቦታ ነው የመጣሁኝ። አድርመስ እዛ እነሱ ሲመጡ በ83 ዓመተ ምህረት ነው የተወለድኩኝ። እነሱ አሁን የሚሉት ተመልሶ ያደረነው ተሰጥቷቸዋል፣ የትግራይነት ማንነት ተሰጥቷቸዋል ብሎ ነው የሚከራከሩ። በዚህ በመጠየቃችን አሁን 9 ሰዎች ተፈሰን ነበር። ብዙዎች እኛ አካባቢ ከ500 እስከ 600 በለውጡ ጊዜ የተፈቱ በሙሉ ይኸው የማንነት አሁን ለእናንተ መላክ እንችላለን ማንን ስላለ ተብሎ ክስ ቀርቧል። ከፌዴራል ጠቅላይ አቃቤ ሕግ ነው የተከሰስ ነው። ለምን መከሰስ አስፈለገ? ሀቅ ካላቸው አሁን እኛ እያልን ያለ ነው ገለልተኛ አካል ወርዶ የወልቃይት ጠገዴ ሕዝብ የሚፈልገው ነገር እየሰማ ነው እያልን ያለ ነው። ገለልተኛ አካል መጥቶ የወልቃይት ጠገዴ ሕዝብ ምንድን ነው የሚፈልገው ማንነት ያለው ወይ ብሎ ያና ይረዳ ነው እያልን ያለ ነው። ማንነት ነው ውስን ኮሚሽን ሲቋቋም ራሱ በግልጽ ሲቃወሙ እያየን ነበር። ምክር ቤታቸው ራሱ ተቃውሟል። ሀቅ ካላቸው ቢጠና ምን ችግር አለው? ይሄ እንግዲህ እንደተለመደው የውሸት ፕሮፓጋንዳ ነው። የራያ ሕዝብ የማንነት ጥያቄ አለው። ለ30 ዓመታት ቲፒኤልኤፍ የራያ ሕዝብ ትግራይ ማንነትን ለመጫን ብዙ ጥረቶች ተደርገዋል። በዚህም ሂደት ብዙ ችግሮች ተፈጽመዋል በህዝቡ ላይ። በአሁኑ ሰዓት ህዝቡ እንዲደህይ ተደርጓል። ከአንድ ቤተሰብ 4-5 ወጣት አረብ ሀገር ነው ያለው፣ በስደት በባህር ተሻገረ ሰው ማለት ነው። አብዛኞቹ በባህር ይቀራሉ፣ ይሞታሉ። እና ብዙ ችግሮች ተፈጽመዋል። ይሄ ችግር መቀጠል የለበትም ብለን ነው እየታገልን ያለ ነው። ለአሜሪካ ድምጽ ሬዲዮ መስፍን አራጌ። መስፍን አራጌን ለዘገባው እናመሰግናለን። በዚህ ጉዳይ ላይ ምላሽ የተጠየቁት የትግራይ ክልል የኮሙኒኬሽንስ ቢሮ ኃላፊ ወይዘሮ ሊያ ካሳ የወልቃይትና የራያ ህዝብ የራሳቸውን እድል በራሳቸው እንዲወስኑ በትግላቸው ያረጋገጡት የትግራይ ምርጫን ለመረበሽ በጣም ጥቂት በብር የተገዙ ሰዎች ያካሄዱት ነው በማለት አጣጥለውታል። ወይዘሮ ሊያ በክልሉ የሰብአዊ መብት ጥሰት አለ የተባለው ከሀቅ የራቀና ለህዝብ ንቀት ያላቸው እኛ እናውቅልሃል በማለት ረብሻ ለመፍጠር በማሴር ነው እንዲህ የሚሉት ብለዋል። ሁልጌታ ጽሃ ዝርዝሩን ያስደምጠናል። የትግራይ ክልል የኮሙኒኬሽንስ ቢሮ ኃላፊ ወይዘሮ ሊያ ካሳ በሰጡት መልስ የራያና የወልቃይት ህዝቦች እንደሌላው የትግራይ ህዝብ በትግላቸው ማንነታቸውን ተረጋግጦ እየኖሩ ባሉበት ጊዜ አካባቢው ለመረበሽ ነው አሁን ጥቂት ሰዎች ሰልፍ ወጥተው የሚናገሩት በማለት አጣጥለውታል። እኛ እናውቅልሃለን በማለት ትክክል ያልሆነ መረጃ በመገናኛ ብዙሃን ሲያቀርቡ ቆይቷል። አሁን ደግሞ በክልሉ የሚካሄደው ምርጫ ለመረበሽ ነው ይህንን እያደረጉት ያሉት ብለዋል። ገንዘብ ተደልለው ትግራይ ህዝብ ማንነት ለማጥፋት ዘመቻ ባወጁ በተላኩ አካላት ተደልለው የሚንቀሳቀሱ አካላት ናቸው እነዚህ ጉዳይ የሚያነሱት ማለት ነው። ስለዚህ ይህንን ጉዳይ እንግዲህ የፌዴራል መንግስት የምንመልሰው አይደለም፣ የፌዴሬሽን ምክር ቤት የሚመልሰው አይደለም። እነሱ አይ ቲንክ ህዝቡ በአግባቡ የመለሰው መልስ ነው ተገቢ የሚመስለኝ። አጠቃላይ የልማት ጥያቄውና የመልካም አስተዳደር ጥያቄዎች ግን እንዲመለስለት የሚፈልግ እንደ ማንኛውም የትግራይ ህዝብ የሚታገል ጽኑ ጀግና ህዝብ መሆኑ ነው እኛ የምናውቀው። ስለዚህ ሌሎች የትምክህት ኃይሎች ምንድን ነው ታዲያ የሚፈልጉት የሚለው ህዝቡ አይደለም የሚፈልጉት፣ መሬቱን ነው የሚፈልጉት። የግዛት መሬታቸው ለማስፋፋት እንጂ የወልቃይት ወይም የራያ ህዝብ ፈልገውት አይደለም። ይህንንም በግላጭ አስረግጠው የተለያዩ የትምክህት ኃይሎችና ሀሳባቸው ሲሰነዝሩ ነበረ። እንደውም ከአምባገነኑና አህዳዊ ቡድን አካላትም የክልል ከፍተኛ አመራሮችን ሳይቀር የራያ ህዝብ ተቆርቋሪ፣ የወልቃይት ህዝብ ተቆርቋሪ ሆኖ ሳይሆን የመሬት ግዛትን የማስፋፋትና በጦርነትም ቢሆን እናስመልሳለን ያሉ አመራሮች ናቸው ያሉት። በዚህ ሀገር በክልሉ በተለየ መልኩ በወልቃይትና በራያ አካባቢዎች ማንነት መሰረት ያደረገ ጥቃት ይፈጸማል ወይ ተብለው ተጠይቀው በአሁኑ ጊዜ በትግራይ ክልል ማንነት መሰረት ያደረገ የሰብአዊ መብት ጥሰት የለም በማለት ምላሽ ሰጥተዋል። በሁለቱም አካባቢዎች ምርጫ ለመሳተፍ ህዝቡ ከፍተኛ ፍላጎት በማሳየቱ የምርጫ ምዝገባ እንኳን በአንድ ቀን አብዛኛው ህዝብ መመዝገቡ ያሳያል ብለዋል። የምርጫ ሂደቱን ሰላማዊና ፍትሃዊ፣ ዲሞክራሲያዊ እንዲሁም ታማኒ ሆኖ እንዲጠናቀቅ ከጫፍ እስከ ጫፍ የሰላም ዘብ በመሆን ምርጫውን እንከን እንዳይኖረው በአግባቡ ኮሮናን እየተከላከሉ የምርጫ ካርዳቸው እንዲወስዱ የተለያዩ ወጣቶች አደረጃጀቶችን በማሳተፍ እዛም እዛም የሚታዩ የቀጥታ ችግሮች እንዳይነሱ ጠንቅቀው በንቃት እየተከታተሉ ምርጫውን ለማሳካት ምርጫውን በጉጉት መንግስታቸው እንዲመሰረቱ ከማድረግ ያላቸው ጽኑ አቋምና ጽኑ ፍላጎት ተግባራዊ እያደረጉ ያሉ ህዝቦች ናቸው ብለን ነው የምናምነው እንደ መንግስት። ይህንን ተግባራቸው ደግሞ እንደ መንግስት በጣም የምንኮራበት፣ በቀጣይም ትግላቸው አጠናክረው ይህንን ምርጫ በተሳካ ሁኔታ
እንደሚፈጠሩት ደግሞ ባለ ሙሉ እምነት ነው። በዚህ ደረጃ ግን እኛ እናውቀናለን ብለው እዛም ትግራይ ውስጥ ሁከት ለመፍጠር፣ የትግራይ አንድነትን ለመሸርሸር፣ የትግራይ ማንነትን በዛ ቆርሰው ለማጥፋት የሚደረግ ጥረት ግን ከንቱ ጥረት ነው፣ ከንቱ ልፋት ነው። ለአሜሪካ ድምፅ ሙልጌታ ጽቡሃ መቀለም።